ማን ነው ስም? ያቤዝ። ያቤዝ ከየት አገር መጣ? ከአዲስ አበባ። ለምን መጣ ወደፊት ለፊት? አኒ ወደፊት ለፊት የመጣሁት ወንድሜን በጣም አስቀይም ያለው ማለት አንዴ እናቴ ልጅ ነው የአራት አመት ታላቂ ነው ቢኒያም ይባላል እሱ ወደ ጌታ ሲመለስ ማለት ነው ማለት መጀመሪያ በቃ በአለም ነበር እሱ እናታችን የበፊት ክርስቲያን ናት ክርስቶስን በእሷ ነው ምናቀው ወይም ቸርች ውስጥ ነበር ያደግነው ልጅ ይያለን ማለት ነው እሱ በቃይም ብሎ ልክ 10ኛ ክፍል ላይ ምናምን ሲደርስ ተመለሰ ማለት ነው ወደ ጌታ እኔ በቃ ይሆነ እየባሰብኝ ሄደ ከዛ በኋላ ማለት ነው እሱ ሲመለስ እንዶ እኔ ላቆም አልቻልኩ ከሰባት አመት ምናምን በኋላ አለ አይደለ ብዙ ነገሮች ተቀያየሩ ምናምን ምናምንና መንገድ ላይ ምናምን ነበር ሐላል ሲጋራ ማጨሰው ምናምን ማለት ነው ማለት ያልተጠቀምኩት ሱስ የለም ያው ከኮክ ምናምን እነሱን ያልተጠቀምኩት ዊድ መጠጥ ጫት ምናምን ይወቴ ነበር አሁን 30 ምናምን ቢሆን ነው እድሜ ወደ 10 ምናምን አመት ማለት ነው 14 አመት ምናምን እና ከእጄ ላይ ሲጋራውን አምጣው ምናምን ብሎ ተቀበለኝ ማለት ነው የዛን 7 አመት ምናምን ቤቱን የሚያስተዳድረው እሱ ነበር እናት አባቶቻችን በልጅነታችን የሞቱት ምናምንና የዛን ያልሰጠ ምናምን ነገር ስለው እንደውም ጓ ምናምን ብሎ ነው እናት ነበር በቃ ለኛ ማለት ነው ያሳደገን አጎታችን ነው መጨረሻ ላይ እናታችን ስትሞት እሱ ሲደርስ ለሱ እንትን ብሎት ነው እንዶ እና በዮቴ በቃ ሁሌ የሚጸጸተኝ ነገር ማለት በፊት ዋይዝ በነበረ ሰዓት እሱ በቃ በተመለሰ ሰዓት አንድ ቀን ተጨቃጭቆኝ ምናምን አያቅም ክፉ ንግግር ምናምን ተናግሮኝ ምናምን አያቅምና የሆነሽ ፖይንት ብቻ ነው ተናግሮኝ እንትም ይለው ለምንድን ነው ክላስን እንትን ማትለው ምናምን አሸካሚ ለመሆኑ ሰፈር ላይ ምናምን በቃ እንዲ ሚናገረኝ ነገሮች ከሆነ አመት በኋላ ያው በዛ ቦታ ሊሆን የተገኘው ማለት ነው እኔ እና ከመንገዱ እንዳሳትኩት ይስማኛል እስካሁን ድረስ ከዛ በኋላ ብዙ ቦታ ተሰዷል ሱዳን እስራኤል ምናምን ማለት ነው እና የሆነ ቤታችን ምናምን ተሽጧል አሁን ሌላ እንትን ልነግርህ ምናምን ብዬ ሳይሆን 2010 ላይ ነው የተሸጠው ከአራት አመት በኋላ ግን ማለት ነው ገርጂ ያለውን ያንተን ቸርች ከላይ ሆኖ ሲበይድ የለም ማርሴል ቲቪ ምናምን የሚል ፌስቡክ ላይ ሁሉ ላይክ አረጋሉ ከበፊትም ጀምሮ ማለት ነው እኔ በጣም ነው ደስ የምትለኝ የምትናገረው ነገር ሁሉ መሪል ነገር ነውና ጣሪያ ላይ ሆኖ ሲበይድ ምናምን አጆት ማለት ነው ማ ወንድሜ ቢኒያም አራት አመት ምናምን ቤቱ ከተሸጠ በኋላ አግኝቼው ምናምን አላቀ እና ሲሄድ ምናምን ቦሌውም ስጋ ምናምን ምናምን ይላል ማለት ነው በፊት 22 ይያል አንዴ መጥቻለሁ ቸርቻቹ እና ሲሄድ ውስጥ አለ ምናምን ሲያየኙላ አንዶም በቃ ማግኘት አልፈለገም ምናምን ነገር ነበርና ሳስጠረው መጣ እና በቃ ይቅርታ አለው እኔ ነኝ ያንከራተትኩት ይሄ ጸጸት ውስጤ ላይ አለ ማለት ነው ከመንገዱ እንዳሳትኩት ይስማኛል ሁሉ ቢኒያም ይቅርታ እስካሁን ለበደልኩ ለሁሉም ነገር ምናምን እግዚአብሔር ሰው እንደሚያረጋኝ አምናለሁ እዚህ ስመጣ ሁሌ ምን እንደሚልኝ ታውቃለህ ዮኒ የሰው ልጅ መጀመሪያ የሚያስቀይመው እግዚአብሔርን ነው አላ ይቅርታ መጠየቅ ካለብ መጀመሪያ እግዚአብሔርን ይቅርታ ጠይቅ ምናምን ይለኛል ማለት ነው እና አንድሱን ሁለት ደሞ እግዚአብሔርን በድያለሁ በቃ በእኔ የተነሳ ብዙ ነገር ምናምን እና ይቅርታ ሳስተብር ምን ተረዳ ናራ ሁሉ የምትናገረው ምናምን ነገር እንዳለ የኔ ነውት ነው የሆነ ያለፈው ምናምን ይወጥ ቢቀርጽ ወይ ፊልም ወይ መጽሐፍ ምናምን ይወጣል ብዙ ወጣቶች ምናምን ይማራሉ ያለ እድሜ ፈጥኛለሁ ግን ያው የክፋት መንገድ ላይ ነው የፈጠንኩት እና በቃ ይሄ ነው እና ይሄን ታቱ ልንገር 2007 ላይ የአንባ ምልክት ነው ሶስቱ ማለት ነው የመጀመሪያው አባቴ ልጅ ያለ ነው የሞተው ሁለተኛው እናቴ ነው የሞተችው
ሶስተኛው ግን ሁለት አመት ሱዳን ሲቆይ ወንድሜ ማለት ነው ምንም ነገር ሳይሆን እንደሚመጣ እየቃምኩ አመን ነበር ማለት ነው ሁሉም ጓደኞቼ ቤቴ ምናምን ነበር የሚቀሙት ያው የሸጥ ነው ቤት ላይ ማለት ነው እና ሽጦ ምን አረከው ብሩ ሁለት ፋይፍ ይልገዛው የሆነ የኔን እድሜ ምናምን የነዳ አጎት ነበርኝ ታክሲ ምናምን ማለት ነው የናቴ የት ነበርች ቡኩ እሷ ጋር ነበርውላ ተሽጦ እና እየተከተለች ያለቀሰች ይቅርብ ምናምን ያለች ነው ላንተን ያለች አረ እኔ ቤት በቃ ከዚህ በኋላ ቤት ምንም ማያረግልኝም ካረገልኝም ሰርቼ ይገዛለሁ ሁለት ፋይፍ ላንዱን 5 ከ10 ከነጣጣው ምናምን 40 5 ከ40 ምናምን ጨርሷል ሁለተኛው ደግሞ ደቡብ ታርጋ ነው 560 ምናምን ነው 2010 ላይ የገዙት አሉ መኪኖቹ አረ አሁን ያለው የላዶ አጋ ምናምን 300 ሺህ ብር ምናምን ቢሆን እሱም የተረፈልኝ እግዚአብሔርን የሚፈራ የሆነ አንድ መካኒክ አለና 22 አንዴ ነው መጥቶት እናንተ ቸርች ማለት ነው ስገባ ቸርች እንደሚሄድ አቃለሁ አዋሳ አንተ ጋር እንደሚመጣ ያ መካኒክ የመጀመሪያው መኪና እሱ ነው ያሸጠው ምናምን ወድቆ ነው ክፍለ ሀገር ላይ ወላይታ ይጂ ማለት ነው አያቶቼ እዛ ናቸው እና ከጀርባ ሲገባዩት እንደዚህ ኳላ ነበር ቁጭ አልኩት ማለት ነው ያሪ ለበቃ ድክረት ብዬ ምናምን እንደኔ እንደዚህ ጫማ የደረደረ ምናምን ፍሪክ ፍሪክ ነበርኩኝ ምናምን ተውት እና ሲገባ አየሁት ማለት ነው ከጀርባው ከዛ እንዴ በቃ ሪል ነው የጌታ ሰው ነው ምናምን ነገር ብዬ ውስጥ ያመነና መጨረሻ ላይ ማለት ነው ቦስ ቀደም ያስተማርክ ነበር የሆነ ቦስ ይሏቸዋል የሆነ የሆነ ነገር እንትን እስከምታጣ ምናምን ከዛ ቻው ነው ሌላ መልስ ምናምን ይሉ እና መጨረሻ ላይ ሁላ በቃ ብዙ ብዙ ቀመር ነው አጎቴ ነው ለይሰረው ብቻ ግን ስመጣ የሚገርም ይሆን እኔ ነኝ ተበደየው ግን ይቅርብ ይሆን የመጣሁት ማለት ነው ቀደም ስታስተመር አንደኛው መኪና ሸጥክ አንደኛው ተሸጠ ወር አንደኛው ደግሞ አሁን የቀረው ዋጋ የላዳ ነው ላዶን እንደው ማን ይገዝቼ በርምሰሩ አሃ እንት ምንድነው ፋይፍ ኤሉ ተሽጦ ላዳ ገዛ 2012 መንጃ ፍቃድ ወጥቶ በሱ 7 ወር ምናምን ሰሮና ያው እግዚአብሔር ሲተፋኝ ለሰርም አልተዳረኩም ምናምን ሳንቲም ሰጥቻቸው ተፋቱኝ ያው ትራፊኮች ማለት ነው ቆይ እኔ ጉዳይ አሁን ጥሩ ትምርት አገኘው ቤት ሸጥከው ከወንድም ጋር ከዛ ሁለት ፋይፍ ኤል ገዛ አሁን ሁለት ፋይፍ ኤል የለም ይሄድ አንድ ላዳ ነው አው እንደዛ ነገር ግን አረፈደብህ አልመሸም አምናል እንደገና መነሳት ይችላል አው ወድቃል ማለት ውድቅነ ማለት አይደለም አይደለም አጨብጭቡለት